ክብራትና ክብራን ደሰነበታችሁ የዳላውስ ዩኒቨርሲቲ ስኮላርሺፕ በአገረ ካናዳ 2023 ላይ እና 2024 ማስተርስ ፒኤችዲ ሪሰርች ፉሊ ፕሮግራም ላይ ፈንዳርጎ ተስተምራችሁ መሆኑን ገልጿል ማለት ነው። ሁሉም ያለም አገራት ተማሪዎችን እንደሚቀበል የገለጸው አሁን ላይ ኮፕቲ ሆነው የዳልሃውስ ዩኒቨርሲቲ ስኮላርሺፕ አፕሊካንት currently ቢያመለክቱ ማስተርስ እና ፒኤችዲ ስተዲ ተማሪዎችን ስፖንሰር አድርጌ ላስተምራቸው ነው። ኦንላይን ስኮላርሺፕ ፕላትፎርሙ የቀረበላችሁ በማመልከቻው መሰረት ስለሆነ ኢሊጂብል ክራይቴሪያን የምታሟሉ በሙሉ ማመልከት ትችላላችሁ። ነገር ግን እኔ በስኮላርሺፑ እስከ 10000 የሚደርስ ፐር ይር ለማስተርስ አመልካቾች ሪኒዌብል የሆነ የትምህርት ወጪያቸውን ከበር የሚያደርግ ገንዘብ፣ የዶክተራል አመልካቾች ደግሞ 15000 ለአራት ዓመት ሪኒዌብል የሆነ ሳብጀክት ኦፍ ኤሪያቸውን ከበር የሚያደርግ የትምህርት ወጪ። አፍሪካን ኖቫ የሚባል ግራጁዌት ስኮላርሺፕ አለ። ይሄ ደግሞ ማስተርስም አለው ዶክተራልም አለው። ለነዚህ ሁለት ዓመታት የሚፈጅ ሲሆን አኑዋል የሆነ ማለት ሪኒዌብል ነው። 15000 ዶላር ከበር አድርጎ እንደሚያስተምራችሁ ገልጿል ማለት ነው። በተጨማሪም ደግሞ ሌሎች ኢንተርናሽናል ቲዩቴሽን ፊ አለዋንስ 25000 የካናዳ ዶላር፣ የፕሬዝደንሻል አዋርድ ደግሞ 30000 አለ እና ሌሎች አዋርዶች አሉ ቤኔፊት ብሎ በጣም ብዙ ዶላሮችን ይዘረዘራል። ስለዚህ ወደ ስንት ልበላችሁ፣ እጅግ በጣም ብዙ የሚባሉ ሳብጀክትስ ኦፍ ኤሪያዎች ተዘርዝረዋል። በነዛ ሳብጀክትስ ኦፍ ኤሪያ ላይ በዳላውሴ ዩኒቨርሲቲ ማመልከት ትችላላችሁ ማለት ነው። አግሪካልቸር፣ ባዮሎጂ፣ ቢዝነስ፣ ኬሚስትሪ፣ ሚዲያ፣ ኮሚኒኬሽን፣ ኤሌክትሪክ፣ ፍሬንች፣ ጀርመኒ፣ ሄልዝ፣ ሂስትሪ፣ ሎው፣ ሜካኒካል ኢንጂነሪንግ፣ ነርሲንግ፣ ሳይኮሎጂ፣ ፕላኒንግ፣ እጅግ ብዙ ሶሻል ወርክ፣ ሶሺዮሎጂ፣ ስታስቲክስ፣ በጣም ብዙ ዲፓርትመንቶች አሉ። ሪሌትድ የሆነውን እናንተ ትመርጣላችሁ። ነገር ግን ይህንን የሚከተለው ስታሟሉ ማስተር ሲር አራት ዓመታትን የሚፈጅ ስለሆነ አራት ዓመታትን እንደሚፈጅ አውቃችሁ የመጀመሪያ ዲግሪያችሁን ስትመረቁ 3 ነጥብ ወር ደግሞ ቢ አቨሬጅ መሆን ይጠበቅባችኋል። ዲግሪያችሁን ኦልሬዲ ከሪኮግናይዝ ከተደረገ ዩኒቨርሲቲ የተመረቃችሁ ይላል። ዶክተር ኦፍ ፊሎሶፊ ዲግሪ ከሆነ ደግሞ ፒኤችዲ የምንለው ማለት ነው። ፈርስት ክላስ የሆነ ማስተርስ ዲግሪያችሁን ኦልሬዲ የተጨረሳችሁ። ማስተርስ ስትማሩ ደግሞ ሚኒመም ፖይንታችሁ 3 ነጥብ ወይም አቬሬጅ ቢለያላችሁ፣ ዲግሪያችሁንም እንዲሁ ከታወቀ ዩኒቨርሲቲ ጨርሳችሁ ያጠናቀቃችሁ፣ ፕላስ ደግሞ ዶክተራል ፕሮሰስ በምታደርጉበት ጊዜ ማስተርስ ዲግሪያችሁን በቴሲስ የጨረሳችሁ ቴሲሳችሁን ማየት ፈልጋለሁ የሚል አውጥቷል ማለት ነው። እንዴት አድርገን ማመልከት እንችላለን ለምትሉት በኖርዘን አሜሪካ እንደሚሰጣችሁ ስኮላርሺፕ ላይ አፕላይ የሚለው ቡቱን አስቀምጠንላችኋል። ሊንክ አድሬሱ ዲስክሪፕሽን ቦክስ ላይ አለ። በዛ መሰረት የሚጠበቅባችሁን ዲፓርትመንት በመምረጥ ሰብሚት ማድረግ ይኖርባችኋል። ይህም ከጃንዋሪ 16 2023 ያልበለጠ ይላል። ከላይ ደግሞ ምን ብሏል መሰላችሁ? ፌብሩዋሪ 15 2023 ድረስ ግን ቶለሬት ላረጋችሁ እችላለሁ ይላል። እናንተ ግን ያው ይሄ ጊዜ ሳይደርስ በፊት አፕላይ ብታደርጉ የተሻለ ነው የሚላለ። ፊድባካችሁንም መልሶ ስለሚሰጥ ማለት ደርሷችኋል አልደረሳችሁም፣ ምንድን ነው ማሟላት ያለባችሁ መልል የለባችሁ የሚለውንም ስለሚመልስላችሁ እሱንም ኮንሲደር አድርጋችሁ ከዛ በፊት ብታመለክቱ የተሻለ ሊሆን ይችላል ማለት ነው። ኢንስትራክሽኑ በደንብ አንብባችሁ የሚጠበቅባችሁ ሞልታችሁ ታመለክቱ ዘንድ ስንጋብዛችሁ ከታላቅ አክብሮት ጋር ነው። ስለነበረን ቆይታ እናመሰግናለን።